አሰላሙ አለይኩም ወአለይኩም አሰላም ላይ ጀምር 1 2 3 4 5 ዳይ ወደ ላይ ይችኛዋል ራስዋን 1 2 3 4 5 ይችኛዋል 1 2 3 4 5 ወደ ላይ 1 2 3 4 5 ይችኛዋል አንዴ ልጥፍ 1 2 3 4 አምስት ሰላም አለይኩም ወራህመቱላሂ ወበረካቱ ወድና የተከበራችሁ የሰያቲው በታዳሚያን ነው ዛሬ በተለየ ፕሮግራም ተመልሰናል መተናል እኔና ዑመር እንግዲህ ጧጧት አሁን ጧት ላይ ነው ገና ከቁርስ በፊት ያለው ሰዓት ነው በዚህ ሰዓት ስፖርት መስራት የተሻለ ውጤታማ የሚያደርግ ነገር ስለሆነ እንዲሁም ደግሞ በእስልምና በጣም ተወዳጅ ከሚባሉ መልካም ስራዎች ጥሩ ስራዎች መካከል አንዱ ስፖርት ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባዎች ሰሃቦች የሚሰሩት ነው ይሄ ሲባክ የሚባል የቀስት ውርወራ እንደዚህ የመሳሰሉ ነገሮችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋራ ያደርጉት እንደነበረና በውድድር መልኩ ያደርጉት እንደነበረ ኸበሩ ደርሶናል ማለት ነው ስለዚህ ማንኛውም ሙስሊም የሆነ ሰው ጠንካራና ኃይለኛ መሆኑ ተወዳጅነት አለው በእስልምና ማለት ነው المؤمن القوي خير واحب الى الله من المؤمن الضعيف ነው قوي የሆነ ብርቱ የሆነ ሙእሚን አማኝ የሆነ ሰው ከዚህኛው ሙእሚን ወይም ከልፍስፍሱ ሙእሚን ከአላህ ዘንድ ተወዳጅነትም አለው የተሻለም ነው ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለዚህ ኩን ቀውያን ሁሌም ቀውይ መሆን አለበት في كل مكان በማንኛውም ቦታ ላይ ቀውይ መሆን አለበት ስፖርት ላይም በማንኛውም ዒባዳ ቦታ ላይ ቀውይ ልትሆን ይገባል ልፍስፍስ መሆን የለበትም ጠንካራ ኃይለኛ መሆን ይኖርብሃል ማለት ነው ከሰሃቦች መካከል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተገኙበት ዲንጋ ፈለጣ ተያይዘው ባሉበት ሰዓት ላይ ሁሉም ዲንጋውን መፍለጥ አቅቶት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን በአንድ ጊዜ ፈለጡት ዲንጋውን ይሄ ማለት ምንድነው ኃይለኝነት በእስልምና በጣም ተወዳጅ የሆነ እንደሆነ ማሳያ የሆነ መንገድ ነው ስለዚህ ጠንካራ መሆን ብርድን ተቋቁሞ ስፖርት መስራት ወሳኝነት አለው በእስልምናም ሆነ በጤና ዘርፍ በጣም ወሳኝነት አለውና ከእስልምና ውጪ የሆኑ ሰዎች ብቻ የሚተገብሩት ተግባር አድርገን ልንይዘው አይገባም በእስልምና ውስጥም ወሳኝነት ያለው ጉዳይ ነው እንደውም ሙስሊሞች እስከሚጀምሩት ድረስ ይሄንን ነገር ማለት ነው ሙሳበቃን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው ጋር ሆነው መስጂድ ውስጥ ጦር ውርወራ ቀስት ውርወራ የተለያዩ የኢላማ አይነቶችን ሲያደርጉ አይሻ ረዲየላሁ ዐንሃ ከረሱላህ ሰለላሁ ዐለይሂ ወሰለም ጀርባ ሆና መለከት እስከነበረ ድረስ ማለት ነው መስጂድ ውስጥ እንኳን ሳይቀር ይሄ ዒባዳ ነው ማለት ነው ስለዚህ ይሄ ዒባዳ ሊያመልጠን አይገባም ወንድ ሴት የለም ነገር ግን ህጉን በጠበቀ መልኩ መስራት እንደምንችል የሚያሳይ ነው በአደብ ነው እስልምና ሁሌም በአደብ የተገነባ እምነት ስለሆነ አደብን ሳንለቅ ስፖርታችንንም እንሰራለን ማለት ነው አካላችንንም እንገነባዋለን ማለት ጠንካራ ልትሆን ይገባል ዳይ ወደ ስፖርት ዳይ 1 2 3 4 5 ላይ ይችላል ወደ ኋላ 1 2 3 አራት አምስት ላይ እቺን ወጣው ለዚህ 1 2 3 4 5 እቺን ቁጭ ለማድረግና ዝቅ ለማለት እዚህ ላይ 1 2 3 4 5 እቺን ወለት ወለት 1 2 3 4 5 ማንቀሳቀስ ወለት 1 2 3 4 5 ወለት 1 2 3 4 5 ማሽከርከር 1 2 3 4 5 ወለት ተሽከርከር 1 2 3 4 5 ላይ ደግ እስኪ ነው ደግሞ 1 2 3 4 5 እስኪ ወደኋላ 1 2 3 አራት አምስት ወደዚህ 1 2 3 4 5 እስኪ ጭንቁት ማረጋትና እዚህ ጋር ወደግፍ 1 2 3 4 5 አናውድ ወደፊት 1 2 3 4 5 ላይ 1 2 3 4 5 ከግራ 1 2 3 4 5 ማሽከርከር 1 2 3 4 5 ጋር ዞር 1 2 3 4 5 ላይ ትንሽ ከፈት ከፈት ላይ ሽንት ማሰባት 1 ወደዚህኛው 2 ማለት ነው 3 አራት ቀስ አምስት ላይ ትንሽ ጭማን ወረድ ወረድ አዋ ከዛ ዝቅ አንድ ሁለት ሶስት አራት አምስት ባለበታ ጭማን አንገት ወደዚህ አንድ ሁለት ሶስት አራት አምስት ላይ እስኪ አንድ ሁለት ሶስት አራት አምስት ላይ ላይ አንድ ሁለት ሶስት አራት አምስት ወደዚህ ነው ሁለት ሶስት አራት አምስት ወደዚህ አንድ ሁለት ሶስት አራት አምስት ላዞ አንድ ሁለት ሶስት አራት አምስት ላይ ዝጋ ተሽ መሰረት ላይ ሁለት ሶስት አራት አምስት ወደ ስፋር አንድ ሁለት ሶስት አራት አምስት ማሽከርከር አንድ ሁለት ሶስት አራት አምስት ኩን ቀውያን መመለስ አንድ ሁለት ሶስት አራት አምስት ወደ ላይ ፎከስ ማድረግ እዚህ ጋር ነኝ ወደዚህ ላይ እስኪ አንድ ሁለት ሶስት አራት አምስት አንድ ሁለት ሶስት አራት አምስት ላይ ወደፊት አንድ ሁለት ሶስት አራት
አምስት ወደ ኋላ። እስኪ አንድ ሁለት ሶስት አራት አምስት። ይሄ በቁም የምንሰራው ስፖርት ነው ማለት ነው። ለዛሬ እቺ በቂ ናት። ከዛ በኋላ ወደ እንቅስቃሴ እንገባለን። የነፊ ኩል ይመካን ወሉ ሙታለይ ቀውይ ብርቱ መሆን አለበት ነው። አንድ ጋብዘናቸው እኛ ወደ ስራችን ቀጥል። እነሱን እነሰና ብቻ ይመስለ ዳይቺ ማለሽ እቺ ነው። ውድ ተከታታዮቻችን እየተሳያችሁ ነው። እንግዲህ ኢንሻአላህ በተከታታይ ስፖርትን መናቀርብላችሁ ይሆናል። እኛ በዚሁ እንቀጥል ስፖርታችንን። እናንተ እንግዲህ በዚሁ እንሰናበታችሁ። የመጨረሻው መልእክታችን ነው። ኩን ቀውየን ኩቲኩል ይመካን። አሰላሙ አለይኩም። በሰያ ቲዩብ ስንት ቪዲዮዎች እንደተለቀቁ ታውቃለህ? ከ500 በላይ ቪዲዮዎች በሰያ ቲዩብ ላይ ለቅቄያለሁ። አጫጭር ዳዋዎች፣ ድራማቲክ ምክሮች፣ የቁርአን ቲላዋዎች፣ የመንገድ ላይ እስላማዊ ጥያቄዎች፣ ታሪኮች፣ ጭውውቶች እና ከነዚህም ውጪ ሌላ ቪዲዮዎች ተለቀዋል። ታዲያ አንተ እስካሁን ድረስ ሰያ ቲዩብን ሰብስክራይብ ካላደረክ በጣም ተጎድተሃል። ወሳኝ ነጥቦች፣ ዘመን ተሻጋሪ የሆኑ ቪዲዮዎች ተሰርተው ተለቀዋል። አጫጭር ዳዋዎችን ስትሰማ የራስህ ችግር እየተነገረ እስኪመስልህ ድረስ፣ ታሪኮችን ስትሰማ እንደዚህ አይነት ችግር እንዳሳለፍክ እስኪሰማህ ድረስ፣ የቁርአን ቲላዋ ስትሰማ ስሜትህ እንዲነሳሳ የሚያደርግህ፣ የመንገድ ላይ እስላማዊ ጥያቄዎችን ስትሰማ አንተ እንደማታውቀውና አንተ እንደተጠየቅ ያክል ስሜት እንዲያድርብህ ያደርግሃል። እንዲሁም ማታውቀውን እውቀት እንድትጨብጥ ያደርግሃል። ታዲያ ለወደፊትም የተለያዩ ቪዲዮዎች እነዚህም ሆነ ከነዚህ ውጭ የሆኑ ቪዲዮዎች ተዘጋጅተው ወደ አንተ ሊመጡ ስለሆነ ሰያ ቲዩብን አሁኑኑ ሰብስክራይብ አድርገህ መከታተል ይኖርብሃል። ለወዳጅ ዘመድም ሼር ማድረግን አትርሳ። ቪዲዮውን ስትጀምረውም ላይክ አድርገህ አይከፈልበትም። ላይክ እንዳትረሳ። ቻው፣ ሰላም አለይኩም።